ሰላም ጤና ይስጥልኝ ኒና ነኝ። እንኳን ወደ ዩቲዩብ ቻናል በሰላም መጣችሁ። ዛሬ ላይ የተባለ ቪዲዮ ይመጣቻለሁ። ቪዲዮን እስከመጨረሻው እንድትከታተሉኝ እጋብዛለሁ። የዛሬው ቪዲዮ በጣም የሚያዝናና እንዲሁም የሚያስተምር እንዲሁም የራሳችሁን ሐሳብ እንዲሁም የሚሰማችሁን ስሜት በግልጽ ኮሜንት ላይ የምታሰፍሩበት አረብ ሀገር የምንኖር እኛን በተለይ የሚያሳትፍ ይሆናል ማለት ነው። ቪዲዮ ማዳም ላስላስ ወይ ደግሞ እና የዛሬው ቪዲዮ ማዳም ላስላስ ነው የማደርገው። ከማዳም የምጠላው ነገር ብነግራት ወይ ደግሞ በተረጋጋ መንፈስ ባስረዳት እና እሷ ብትረዳኝ ደስ የሚለኝ ሲሆን፣ አንዳንዱ ላይ ደግሞ እኔ ራሴ ለዛ መልስ አለኝ እና መልሱን ብነግራት እና እሷ አሀ ብላ የምትረዱ አይነት ቢሆን ሲሆን፣ ሌላኛው ደግሞ ኦፍ አምላኬ ሆይ አንቺን ማለይበት የት ልሂድ? የት አባቴ ልሂድ? አይገርምም? እሷ ቤት ተቀምጬ እኮ ነው እና መሄድ ካለብኝም እኔ ነኝ ወይ ደግሞ ይዞሽ ይሂድ። አስባችሁታል? እሷ ከቤቷ የት ነው ልትሄድ የምትችለው? እኔ ነኝ እንጂ መሄድ ያለብኝ። ለማንኛውም እንደዚህ አይነት እርግማኖችን የማወርድበት ነው። ለማንኛውም ሰው ነኝ፣ ስለዚህ ልናገር እችላለሁ። ስለዚህ እዚህ ቪዲዮ ላይ በጣም መጥፎ የሆነውን የኔን ነገር ነው የምታዩት ማለት ነው። እንግዲህ ይሄኛው የመጀመሪያ ነው የሚሆነው። ነርቬን ነው የሚነካው ይሄ ነገር እና እቃ ሲጠፋ እቃው የት ሄደ? እቃው እግር አለው? እቃው ተነስቶ ይበራል? ፈልጊው፣ ፈልጊው፣ የት አለ? የት አለ? ምኑ ጋር ነው ያደረግሽው? የት አለ? ፈልጊው። እኔ እቃውን ፈልጋለሁ፣ ፈልጋለሁኝ። በቃ ያ እቃ ካልተገኘ እንቅልፍ የለኝም እና እቃው ይፈለጋል። በየቀኑ የጠፋውን እቃ ሁሌም እፈልገዋለሁኝ እና ግን እኮ እቃ ኦልሬዲ ተገኝቷል። እሷ እየተጠቀመችበት ነው ወይ ለሆነ ጓደኛዋ አውሳው ነው እና እኔ እቃውን መፈለጌን አላቆምም። እሷ ግን እቃውን አግኝታ ዝም ብላለች እና ይሄ በጣም ነው የሚያናደደኝ። ምን አለ እቃው ሲገኝ ተገኝቷል፣ እቃው መፈለግ አቁሚ ብትለኝ ምን ችግር አለው? ግን እንደዛ አትልም። ስለዚህ እኔ እቃ መፈለጌን አላቆምም ማለት ነው እና እቃውን ሳየው ወይ ደግሞ የሚፈለገው እቃ ወይ ደግሞ እሷ ጥያቄው መጠየቅ ስታቆም እቃው ተገኝቷል ማለት ነው እና ወይ ደግሞ ካየሁትኝ እቃው ተገኘ እንዴ ምናምን ስል የምር ሁለተኛው ደግሞ ትልቅ ነገር እንደተፈጠረ አድርጋ አጋና የምትናገረው ነው። ምሳሌ ስልክ ደውላ አላነሳውም ይሆናል፣ ጀረስ ሲመታ አላነሳውም ይሆናል። የት ሂደሽ ነው? የት ሂደሽ ነው? የት ልሄድ እችላለሁ? መቼም እንግዲህ ዘንጬ አስፋልት ላይ ወክ እያደረኩ አይሆንም፣ ወይ ደግሞ የሆነ ሬስቶራንት ሰው ጋብዞኝ እየበላሁ አይሆንም። የሚሆነው ወይ ሽንት ቤት ነው እያጠብኩ ነው፣ ወይ ሽንት ቤት እየተጸዳዳሁ ነው ራሴ፣ ወይ ደግሞ ቆሻሻ እየጣልኩኝ ነው፣ ወይ ደግሞ እየበላሁ ነው። ብቻ ከእንደዛ አንዱ ነው የሚሆነው ወይ ትንሽ ያለባ አድርጎኝ ይሆናል። ግን አብዛኛውን ጊዜ እኔ የቀን እንቅልፍ የለብኝም። ከነዛ ነው የሚሆነው እና ግን እሷ ይሄን ትልቅ ነገር አድርጋው የት ሄደሽ ነው? ምን ሆንሽ ነው? የት ጠፋሽ? ስደውል እንዴት አታነሽም? እንዴት መልሰሽ አትደውይም? የምርሽን ነው? ይሄንን የት እንደሄድኩኝ ከቤቷ ውጭ የትም መሄጃ እንደሌለኝ ማን በነገራት? እና ይሄንን የምትረዳ ቢሆን ደስ ይለኛል። ይሄኛው ደግሞ ሞር ስሜቴን ነው የሚነካው። እንግዳ ሲመጣ ስሜን ትረሳዋለች። እንደዛ ሆኖ እናንተ ጋር ታውቃለህ እና ስሜን ትረሳለች። እንግዳ ሲመጣ ሁሉ የሚመጡት በየሳምንቱ የሚመጡ ዘመዶቿ ምናምን ሳይሆን በቃ አንዳንዴ ለየት ያለ የሆነ በስድስት ወር በአመት ምናምን የሚመጣ እንግዳ አለ፣ የሆነ ሳታስቡት የሚመጣ እንግዳ ወይ ደግሞ በጣም ተዘጋጅተውበት የሚጠሩት እንግዳ። እንደዛ ሲሆን ስሜን ትረሳለች። ሽስምች ስንት ዓመት ሙሉ የጠራሽኝን ስም እንዴት ነው የምትረሺው? ስንት ዓመት ሙሉ የጠራሽኝ ስም እኮ ነው ብዬ በእነሱ ፊት ባዋረዳ ደስ ይለኝ ነበረ። ግን እኔ ይሄንን የመናገር ጉልበቱ ስለሌለኝ ይሄ ትንሽ ስሜቴን ይነካዋል። ወይ መጀመሪያውኑ እንትን ባለችኝ በስሜ መጥራቱም አልጠራችኝ፣ ሁሌም እንደዛ እያለች በጠራችኝ እና ድንገት ስሜን ስትረሳው ይገርመኛል። የምር ረስተው እኮ አይደለም ግን አላውቅም። ሰው ሲመጣ ካስተዋላችሁ፣ ሰው ሲመጣ ስም ይረሳሉ አብዛኞቹ። እንግዲህ የሆነ የሰራተኛውን ስም እንኳን አታስታውስም ለመባል ይሆናል ብዬ ገመትኩኝ። ለማንኛውም ይሄ ነገሩ ያናድደኛል እና ስሜቴ። ሌላው ደግሞ ስትጠራኝ ቡም ብዬ ፊት ለፊቷ መገኘት አለብኝ። ጠራችኝ ማለት እኔ ፊት ለፊቷ ነኝ ማለት ነው። እንግዲህ እኔ ሱፐር ናቹራል አይደለሁም ወይ ስፓይደርማን ወይ ደግሞ ባትማን አላውቅም። ብቻ የሆነ ሱፐር ሂሮ ወይ ደግሞ አሉ አይደለ? እንደዚ አይነት ሰዎች አይደሉም። ስጠራ ቡም ብዬ ፊት ለፊቷ እንደምገኝ አይደለሁም እና ስቆይ የት ሄደሽ ነው? ለምን ቶሎ አትመጭም? ስጠራሽ ለምንድን ነው ቶሎ አቤትም አትይው? ቤታችን ትልቅ ነው። ይሄ አሁን ለትልቅ ቤቶች ነው የሚሰራው ይሄ እንኳን እና ግን አብዛኛውን ጊዜ እንደዛ ነው የምትለው። ስትጠሩ ለምንድን ነው ቶሎ የማትመጡት? ለምንድን ነው ቶሎ ስልክ የማታነሱት? ብቻ ሁሉ ነገር በፍጥነት እንዴት ነው? እኔ ፈጣን ነኝ ብዬ ነው የማስበው። እነሱም ከሌላው ሲያነጻጽሩት እኔ ፈጣን እንደሆንኩኝ ያውቃሉ። ግን ብዙ ጊዜ ይህንን ነገር ታማርራለች እና
ሱፐርናቹራል አይደለም ብላ ደስ ይለኛል። ሌላው ደግሞ አብዛኛው ጊዜ ሳስተቆጣ የቻልኩትን ያህል መልስ አልመልስም፣ ዝም ነው የምለው። እናም ጥፋቴ ከሆነ ይቅርታ ጠይቃለሁ። ግን አንዳንዴ ደግሞ ታበዛዋለች እና መልስ መልስበት ሁኔታ ይገደዳል። እኔ ብዙ ጊዜ በጣም ውስጤን ይዤ ስለሚሆን በምናገርበት ሰዓት እንደምታዩኝ ጠንካራ አይደለሁም፣ ትንሽ ቤቲ ነኝ፣ አለቅሳለሁ ምናምን እና እሷም ስትናገር ስትቆጣ እኔም ስሜት አለኝ፣ ውስጤ ተናገር የሚል መንፈስ አለኝ። ነገሩን ለማስረዳት እሞክራለሁ እና ያንን መልስ በመልስበት ሰዓት አትመልሽ፣ ዝም በይ ስትለኝ እናደዳለሁኝ። እኔ እንግዲህ የሆነ ድንጋይ አይደለሁም፣ የሆነ ግዑዝ ነገር አይደለሁም። የሆነ ሰው ሲናገረኝ መመለስም አልችለው። በጣም ብዙ ላስቻለው ሰው ይሄኛው አሁን የምነግራችሁ ነገር በጣም አሪፍ ነው። ከሰው ጋር በጣም ነው የሚያኖረው። እኔ ቂመኛም አይደለሁም፣ ግን እንደዚህ ውስጣቸው ነገር ለሚይዙ ሰዎች በጣም መጥፎ ነው የሚሆነው። ቂመኛ ነው የሚያደርገው አለመናገር ብዬ አስባለሁኝ። ይሄ አስተሳሰብ ነው እና ግን አትመልሼ ስትለኝ አልመልስም፣ ግን አትመልሼ ስትለኝ እናደዳለሁኝ። እንዴት ነው የማልመልሰው? እሷ ብቻ ልክ እንደሆነች እንዴት አድርጋ ታስባለች? እና እሷ ለምን ደግሞ እሷ ወሬውን ባታመጣና ባታወራ ኖሮ እኔ እንትን አልልም ነበር እና በቃ የራሷን ሀሳብ ብቻ ተናግራ አንጸባርቃ መሄድ ነው የምፈልገው። እና ይሄ ነገር ያናድደኛል እና እኔም ስሜት አለኝ ብናገር ደስ ይለኛል ብዬ ብነግራት ደስ ይለኛል። ሌላው ደግሞ 24 ሰዓት ስልክ ማውራ ነው የሚመስላት። እውነት ለመናገር አሁን ይሄን ቪዲዮ የምትመለከቱ የቅርብ ጓደኞቼ ካላችሁ እኔ እናንተን ካወሯችሁ ስንት ጊዜ ሆኗችኋል? ምክንያቱም እዚህ ቤት ከመጣሁ ጀምሮ ስልክ አይፈቀድም፣ ግን እነሱ ቤት ውስጥ ብዙ ጊዜ ጠዋት ላይ በተለይ ስለማይገኙ አንዳንድ ጓደኞቼ አወራለሁኝ፣ ጽዳት እያጸዳሁ። ግን ድንገት ከደረሰች ሳወራ በቃ ነገሩ አለቀ ማለት ነው። እና ለምንድነው ስልክ የምታወሪው? 24 ሰዓት እንዴት ስልክ ታወሪያለሽ? 24 ሰዓት የሚበቃም ጊዜ የለኝም ስልክም ለማውራት እውነት ለመናገር እና ስልክ እንዳወራ በፍጹም አይፈቀድም። እና ስልክ ምሳሌ እንዴት ትላለች? ስራ ስጨርሽ ስልክ ማውራት ትችያለሽ። ስራ ስጨርስ ማለት ነው ስልክ አወራለሁ። ስራ ስጨርስ ግን ያ ሰው እኔን ያገኘኛል ወይ ነው። ታውቃላችሁ፣ የኢትዮጵያን ችግር ነው። ጓደኞቻችሁም እናንተን ቁጭ ብሎ አይጠብቋችሁም 24 ሰዓት። እዚህም ያሉትም ቢሆን የራሳቸው የሆነ ህይወት አላቸው እና እኔ ብቻ ስራ ስጨርስ በቃ እኔ ሲመችኝ ብቻ ነው እነዛ ሰዎችን ማግኘት የምችለው እንጂ እነዛ ሰዎች እኔን ሲፈልጉኝ እኔን ማግኘት ሲፈልጉ አይችሉም። ምክንያቱም እዚህ ቤት እስካለ ድረስ የእሷን ስራ ማከናወን ነው እንጂ ያለብኝ ስልክ ማውራት የለብኝም ማለት ነው። እና እነሱ አክቹዋሊ እነሱ ያሉበት ኤሪያ ስልክ ማውራት አይፈቀድም። ይሄ እኔ በዚህ ህግ ነው እስካሁን ያለሁትኝ፣ እዚህ ህግ ላይ ነው ስቲኩኝ ያለሁትኝ። እነሱ ያሉበት አካባቢ ስልክ አላወራም። ግን እንዲህ ስትለኝ በጣም ነው የምናደደው። እነሱ ስራሽን ስጨርሽ ደውይላቸው እንጂ እነሱ ሲደውሉ አትመልሽ አይነት ነገር ነው። ያናድዳል አይደለ? ይሄንን ባስረዳት ደስ ይለኛል። እኔ ብቻ አይደለሁም የሚመቸኝ፣ ወይ ደግሞ እኔ ብቻ አይደለሁም ላይፍ ያለኝ፣ እነሱም ላይፍ አላቸው። ላይመቻቸው ይችላል፣ ላይገኙ ይችላል የሚለውን ብትረዳ ደስ ይለኛል። ይሄን አባባል እንኳን ብዙ አያስከፋኝም፣ ትንሽ ታሳዝነኛለች። ልክ ኮንትራቴ ሲያልቅ ወይ ደግሞ ልንሄድ ስንሄድ ሁላቸውም ናቸው የሚሉት ሄደሽ ትመለሻለሽ ወይስ ትቀሪያለሽ? ወይ ደግሞ ገና ሳንሄድ ሀሳብ ይዟቸው አንድ 10 ዓመት ልትሰሪልኝ ትችያለሽ፣ ደሞዝ እጨምርልሻለሁ፣ በየአመቱ እጨምርልሻለሁ፣ ልጆቼ በጣም ነው የሚወዱሽ፣ ትንሽ ቀጥይ፣ ምን አለ ብትጨምሪ፣ 10 ዓመት ብትሰሪልኝ በተለይ በጣም ጥሩ ነው። ያልተረዱት ነገር እኛም ሰዎች ነን፣ ህይወት አለን። እንደነሱ ማግባት መውለድ እንፈልጋለን። እንደነሱ ቤተሰቦቻችንን ከጎናችን አድርገን መጦር እንፈልጋለን። እንደነሱ በነፃነት መንቀሳቀስ እንፈልጋለን። ነፃነት የሚባለው የትኛው ነፃነት? አሁን እዚህ ቤት ውስጥ ያለውን የመዘዋወር ነገር ሳይሆን እንደ ልባችን አስፋልት ላይ ወክ ማድረግ እንፈልጋለን። ብዙ ነገር እኮ አይደለም፣ አንዳንዴ ብዙ ነገር አይደለም። እኔ አሁን ኢትዮጵያ ሀገሬ ላይ ሄጄ አሁን ስመኝ ወይ ደግሞ ሀገሬ መግባት ስመኝ የመመኘው ብዙ ነገር አይደለም። ልክ እዚህ ቤት ውስጥ ስሆን ነው ኢትዮጵያ ያለኝን ነገር የማስበው። ሀገሬ ላይ እኮ ቢሆን እንደ ልብ በእግሬ ወክ ማድረግ እችላለሁ። ደስ ባለኝ ሰዓት ሱቅ መሄድ እችላለሁኝ። ጓደኞቼ ጋር ደስ ባለኝ ሰዓት መደወል እፈልጋለሁ። ጓደኞቼ ጋር እንደ ልቤ ወጣ ብዬ ሻይ ቡና ማለት እችላለሁ። ሲመሽመሸ ብዬ አልሳቀቅም። አለ አይደለ? አሁን እሷ ያላት ነፃነት ያህል እኔም ሀገሬ ላይ ነፃነት አለኝ። እኔ የጎደለኝ አንድ ነገር ብቻ ነው፣ እሷ ያላት ገንዘብ። እኔ የለኝም።
ስለዚህ እሱ ነው እንደዚህ ያደረገን እንጂ እሱ ያላት አይኑ ነው ያለኝ፣ እሱ ያላት ጥርስ ነው ያለኝ፣ አክቹአሊ እሱ ያላት ነገር ነው ያለኝ። ጭንቅላቴን ባሰራው እሱ ያላት ጭንቅላት እኔ ያለኝ፣ እኔ ብቻ ሳይሆን ሁላችሁም አለን። ልዩነቱ ይሄ ብቻ ነው። እኛ ሳንቲም የለንም። ያደጉ እነሱ ያደጉ ሀገር ናቸው፣ እኛ ደግሞ ያደግን ሀገር እንደ ሀገር ያደግን ሀገር አይደለንም። እነሱ ደግሞ እኛ በማደግ ላይ ያለን ሀገር ነን፣ እነሱ ያደጉ ሀገር ናቸው። ይሄ ያስማማናል። እና እንደዚህ ሰሪልኝ ያለሽ አመት ጨምረሽ ስትለኝ ሁሌም ለእሷ ማዝናለሁኝ፣ ለራሴ ማዝናለሁኝ። ግን በስተ መጨረሻም ይሄንን ለእሷ ባስረዳት ደስ ይለኛል። ግን ኢንሻላ እሺ ከማለት ውጭ ምርጫ የለኝም ለጊዜ። ሌላው ደግሞ አብዛኛውን ጊዜ እሷ ስትቆጣ የቻልኩትን ያህል መልስ አልመልስም፣ ዝም ነው የምለው። እንደውም ጥፋቴ ከሆነ ይቅርታ ጠይቃለሁኝ። ግን አንዳንዴ ደግሞ ታበዛዋለች እና መልስ መልስበት ሁኔታ ይገደዳል። እኔ ብዙ ጊዜ በጣም ውስጤን ይዤ ስለሚሆን በምናገርበት ሰዓት እንደምታዩኝ ጠንካራ አይደለሁም፣ ትንሽ ቤቲ ነኝ፣ አለቅሳለሁኝ ምናምን እና እሷም ስትናገር ስትቆጣ እኔም ስሜት አለኝ ውስጤ፣ ተናገሪ መንፈስ አለኝ። ነገሩን ለማስረዳት እሞክራለሁ እና ያንን መልስ በመልስበት ሰዓት አትመልሽ፣ ዝም በይ ስትለኝ እና እናደዳለሁኝ። እኔ እንግዲህ የሆነ ድንጋይ አይደለሁም፣ የሆነ ግዑዝ ነገር አይደለሁም። የሆነ ሰው ሲናገረኝ መመለስም አልችለው። በጣም ብዙ ላስቻለው ሰው ይሄኛው አሁን የምነግራችሁ ነገር በጣም አሪፍ ነው። ከሰው ጋር በጣም ነው የሚያኖረው። እኔ ቂመኛም አይደለሁም፣ ግን እንደዚህ ውስጣቸው ነገር ለሚይዙ ሰዎች በጣም መጥፎ ነው የሚሆነው። ቂመኛ ነው የሚያደርገው አለመናገር ብዬ አስባለሁኝ። ይሄ አስተሳሰብ ነው እና ግን አትመልሼ ስትለኝ አልመልስም፣ ግን አትመልሼ ስትለኝ እናደዳለሁኝ። እንዴት ነው የማልመልሰው? እሷ ብቻ ልክ እንደሆነች እንዴት አድርጋ ታስባለች? እና እሷ ደግሞ እሷ ወሬውን ባታመጣና ባታወራ ኖሮ እኔ እንትን አልልም ነበር እና በቃ የራሷን ሀሳብ ብቻ ተናግራ አንጸባርቃ መሄድ ነው የምፈልገው። እና ይሄ ነገር ያናድደኛል እና እኔም ስሜት አለኝ። ብናገር ደስ ይለኛል ብዬ ብነግራ ደስ ይለኛል። ሌላው ደግሞ 24 ሰዓት ስልክ ማወራ ነው የሚመስላት። እውነት ለመናገር አሁን ይሄን ቪዲዮ የምትመለከቱ የቅርብ ጓደኞቼ ካላችሁ እኔ እናንተን ካወሯችሁ ስንት ጊዜ ሆኗችኋል? ምክንያቱም እዚህ ቤት ከመጣሁ ጀምሮ ስልክ አይፈቀድም፣ ግን እነሱ ቤት ውስጥ ብዙ ጊዜ ጠዋት ላይ በተለይ ስለማይገኙ አንዳንድ ጓደኞቼ አወራለሁኝ፣ ጽዳት እያጸዳሁ። ግን ድንገት ከደረሰች ሳወራ በቃ ነገሩ አለቀ ማለት ነው። እና ለምንድነው ስልክ የምታወሪ? 24 ሰዓት እንዴት ስልክ ታወሪያለሽ? 24 ሰዓት የሚበቃም ጊዜ የለኝም ስልክም ለማውራት እውነት ለመናገር እና ስልክ እንዳወራ በፍጹም አይፈቀድም። እና ስልክ ምሳሌ እንዴት ትላለች? ስራ ስጨርሽ ስልክ ማውራት ትችያለሽ። ስራ ስጨርስ ማለት ነው ስልክ አወራለሁ። ስራ ስጨርስ ግን ያ ሰው እኔን ያገኘኛል ወይ ነው ታውቃላችሁ። የኢትዮጵያ ችግር ነው። ጓደኞቻችሁም እናንተን ቁጭ ብሎ አይጠብቋችሁም 24 ሰዓት። እዚህም ያሉትም ቢሆን የራሳቸው የሆነ ህይወት አላቸው እና እኔ ብቻ ስራ ስጨርስ በቃ እኔ ሲመችኝ ብቻ ነው እነዛ ሰዎችን ማግኘት የምችለው እንጂ እነዛ ሰዎች እኔን ሲፈልጉኝ እኔን ማግኘት ሲፈልጉ አይችሉም። ምክንያቱም እዚህ ቤት እስካለሁ ድረስ የእሷን ስራ ማከናወን ነው እንጂ ያለብኝ ስልክ ማውራት የለብኝም ማለት ነው። እና እነሱ አክቹዋሊ እነሱ ያሉበት ኤሪያ ስልክ ማውራት አይፈቀድም። ይሄ እኔ በዚህ ህግ ነው እስካሁን ያለሁትኝ፣ እዚህ ህግ ላይ ነው ስቲኩኝ ያለሁትኝ። እነሱ ያሉበት አካባቢ ስልክ አላወራም። ግን እንዲህ ስትለኝ በጣም ነው የምናደደው። እነሱ ስራሽን ስጨርሽ ደውይላቸው እንጂ እነሱ ሲደውሉ አትመልሽ አይነት ነገር ነው። ያናድዳል አይደለ? ይሄንን ባስረዳት ደስ ይለኛል። እኔ ብቻ አይደለሁም የሚመቸኝ፣ ወይ ደግሞ እኔ ብቻ አይደለሁም ላይፍ ያለኝ፣ እነሱም ላይፍ አላቸው። ላይመቻቸው ይችላል፣ ላይገኙ ይችላል የሚለውን ብትረዳ ደስ ይለኛል። ይሄኛው ደግሞ ግማሹ ለእኔ ይሰራል፣ ግማሹ ለእናንተ ነው፣ ለእኔ አይሰራም። ግን ወጪ የለብሽም ስትለኝ በጣም ነው የምናደደው። ወጪም አለብኝ ራሴን የምንከባከብበት ምሳሌ ሻምፖ፣ የኮንዲሽነር፣ የኮቴክስ፣ የቡና፣ የኢንዶሚ፣ የፒናት ቤተር ብቻ እኔ የምጠቀምበትና ለራሴ የምገዛውን ነገር በሙሉ ወጪ አለብኝ። ያ ደግሞ ከሌላ እሷ ሰታኝ አይደለም፣ ወይ ደግሞ ቦነስ ኖሮኝ አይደለም፣ በደሞዜ ነው የምገዛውና ታድለሽ ወጪ የለብሽም ስትለኝ እናደዳለው። ወጪማ አለብኝ እኔ አይደለሁም ሁላችሁም። በተለይ ቤት ውስጥ ምሳሌ ቡና የምትወዱ ከሆነና ቡና የእነሱን ቡና መንካት የማይፈቀድ ከሆነ ቡና በውጫችን ነው የምንገዛው። ምሳሌ እራት የማይኖርበት ቤት ይኖራል፣ ስለዚህ እንዶሚ ራሳችንን የምንገዛው የሰራተኛ ምግብ እንዶሚ ነው።
የሚወዳ ለማይወዳ አለ። ይሄንን እንደ እንትን ነው የምናገረው እንጂ ሁሉም ሰው ያደርጋል ማለት አይደለምና ብቻ ሁሉም ሰው ወጭ አለበት። ሻምፖና ኮንዲሽነርና ኮቴክስና ሳሙናም እንኳን የማይገዛበትና እኛ በራሳችን በወጪ የምንገዛበት ቤት ስንት ሆነውና እንደዚህ ወጪ የለባችሁም ምናምን ሲባል ይሄን ነገር ኢትዮጵያም ያለ ሰው አይረዳም። እንዴት ገንዘብ አታጠራቅሙ? የምትበሉት የነሱን ልብስ የምትለብሱት ዩኒፎርም እንዴት ገንዘብ አታጠራቅሙ ያለኝ ሰው ሁሉ አለና ኢትዮጵያም ያለም ሰው ይሄንን ይሄኛው በተለይ ይሄኛው ፓርት ቢረዳ ደስ ይላል። ሌላው ደግሞ በጣም የሚያናደደኝ ከሌላ ሰው ጋር ስታነጻጽረኝ ታውቂያለሽ፣ ሌላ ቤት እኮ ስልክ የላቸውም። ስልክ እንኳን አላቸው ከተባለ ኖኪያ ነው። ሌላ ቤት እኮ መኝታ ክፍል እኮ የላቸውም። ሌላ ቤት እኮ ውጭ እንዲወጡ አይፈቀድላቸውም፣ ፍቃድ የላቸውም። ሌላ ቤት እኮ በጣም የሚገርመው ከልጆች ጋር ነው የሚያስተኛቸው። ሌላ ቤት እኮ ምግብ እንኳን የለም። አውቃለሁ ሌላ ቤት በጣም መጥፎ መጥፎ ሰዎች አሉ፣ ግን ያለነው 2019 እኮ ነው ብዬ በነግራት ደስ ይለኛል። አውቃለሁኝ የፈለጉትን እቃ እንኳን ኦንላይን ኦርደር አድርገው ለመግዛት አይደለም፣ ምግብ እንኳን የሌለበት ቤት ሊኖር ይችላል። አንጀታቸውን በደንብ ደስ ብሏቸው የሚበሉት ምግብ እንኳን ያለበት ቤት ላይኖር ይችላል። እረዳለሁኝ፣ ነገሩን እኮ እረዳለሁ። የለም አይደለም አለ። ግን ደግሞ ጥሩ ሰዎችም አሉ፣ ከሰራተኛቸው ጋር ጥሩ ግንኙነት ያላቸው ሰራተኛቸውን የሚንከባከቡ ስጦታ በደንብ የሚሰጡ ቦነስ የሚሰጡ የአገልግሎት የሚሰጡ ሞራላቸውን የሚጠብቁላቸው ንግግርም እንኳን ሲሆን ዱላ ቀረሽ አይነት ሳይሆን በትክክል ቁጭ ብለው ይሄ ልክ አይደለም ይሄ ልክ ነው የሚሉ ብዙ አሰሪዎች እንዳሉ ብነግራት ደስ ይለኛል። እሷ ሴን ትረዳ ይሆን? ግን ይሄኛ አባባል እንኳን ብዙ አያስከፋኝም፣ ትንሽ ታሳዝነኛለች። ልክ ኮንትራቴ ሲያልቅ ወይ ደግሞ ልንሄድ ስንል ሁላቸውም ናቸው የሚሉት ሄደሽ ትመለሻለሽ ወይስ ትቀሪያለሽ? ወይ ደግሞ ገና ሳንሄድ ሀሳብ ይዟቸው አንድ 10 ዓመት ልትሰሪልኝ ትችያለሽ፣ ደሞዝ እጨምርልሻለሁ፣ በየአመቱ እጨምርልሻለሁ፣ ልጆች በጣም ነው የሚወዱሽ፣ ትንሽ ቀጢ፣ ምን አለ ብትጨምሪ፣ 10 ዓመት ብትሰሪልኝ በተለይ በጣም ጥሩ ነው። ያልተረዱት ነገር እኛም ሰዎች ነን፣ ህይወት አለን። እንደነሱ ማግባት መውለድ እንፈልጋለን። እንደነሱ ቤተሰቦቻችንን ከጎናችን አድርገን መጦር እንፈልጋለን። እንደነሱ በነፃነት መንቀሳቀስ እንፈልጋለን። ነፃነት የሚባለው የትኛው ነፃነት? አሁን እዚህ ቤት ውስጥ ያለውን የመዘዋወር ነገር ሳይሆን እንደ ልባችን አስፋልት ላይ ወክ ማድረግ እንፈልጋለን። ብዙ ነገር እኮ አይደለም፣ አንዳንዴ ብዙ ነገር አይደለም። እኔ አሁን ኢትዮጵያ ሀገሬ ላይ ሄጄ አሁን ስመኝ ወይ ደግሞ ሀገሬ መግባት ስመኝ የመመኘው ብዙ ነገር አይደለም። ልክ እዚህ ቤት ውስጥ ስሆን ነው ኢትዮጵያ ያለኝን ነገር የማስበው። ሀገሬ ላይ እኮ ቢሆን እንደ ልቤ በእግሬ ወክ ማድረግ እችላለሁ፣ ደስ ባለኝ ሰዓት ሱቅ መሄድ እችላለሁኝ፣ ጓደኞቼ ጋር ደስ ባለኝ ሰዓት መደወል እፈልጋለሁ፣ ጓደኞቼ ጋር እንደ ልቤ ወጣ ብዬ ሻይ ቡና ማለት እችላለሁ፣ ሲመሽመሸ ብዬ አልሳቀቅም። አለ አይደለ? አሁን እሷ ያላት ነፃነት ያህል እኔም ሀገሬ ላይ ነፃነት አለኝ። እኔ የጎደለኝ አንድ ነገር ብቻ ነው፣ እሷ ያላት ገንዘብ፣ እኔ የለኝም። ስለዚህ እሱ ነው እንደዚህ ያደረገን እንጂ እሷ ያላት አይንን ያለኝ፣ እሷ ያላት ጥርስን ያለኝ፣ አክቹዋሊ እሷ ያላት ነገርን ያለኝ፣ ጭንቅላቴንም ባሰራው እሷ ያላት ጭንቅላት እኔ ያለኝ። እኔ ብቻ ሳይሆን ሁላችሁም አለን። ልዩነቱ ይሄ ብቻ ነው፣ እኛ ሳንቲም የለንም። ያደጉ እነሱ ያደጉ ሀገር ናቸው። እኛ ደግሞ ያደግን ሀገር እንደ ሀገር ያደግን ሀገር አይደለንም። እነሱ ደግሞ እኛ በማደግ ላይ ያለን ሀገር ነን፣ እነሱ ያደጉ ሀገር ናቸው። ይሄ ያስማማናል። እና እንደዚህ ሰሪልኝ ያለሽ አመት ጨምረሽ ስትለኝ ሁሌም ለእሷ ማዝናለሁኝ፣ ለራሴ ማዝናለሁኝ። ግን በስተ መጨረሻም ይሄንን ለእሷ ባስረዳት ደስ ይለኛል። ግን ኢንሻላ እሺ ከማለት ውጭ ምርጫ የለኝም ለጊዜው። እንግዲህ 19 የሚሆኑ ከማዳም የሚያናድደኝ ባስረዳት ደስ የሚለኝ ወይ ደግሞ ብነግራት ደስ የሚለኝ ነው የተወሰኑ ነገሮች ነግራችኋለሁኝ። 10ኛ ይቀራል። 10ኛውን ግን በድራማ መልክ በሚቀጥለው ማክሰኞ ይዤላችሁ ስለመጣ እንደ እግዚአብሔር ፍቃድ ማክሰኞ ጠብቁ። ምክንያቱም በጣም ነው የሚያስቀው። እኔ በጣም ነው ያሳቀኝ። አሁን ዝግጅት ላይ ነው ያለው። ስለዚህ 10ኛውን ጠብቁ። ቪዲዮ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ይህንን ቪዲዮ ከወደዳችሁት ላይክ፣ ሼር እንዲሁም ኮሜንት፣ ቻናሌን ሰብስክራይብ ማድረግ አትርሱ። ምክንያቱም እኔ ሰፖርት ስታደርጉኝ ነው እኔም ተነቃቅቼ የሚቀጥለውን ስራዬን የምሰራው። አዳዲስ ሰብስክራይበሮች እንኳን ደህና መጣችሁ ላለሁኝ በዚህ አጋጣሚ ቪዲዮውን ሼር ያደረጋችሁልኝ ዩቱበሮች ኖቲፊኬሽን ስለማይመጣልኝ እናንተ መጥቼ ቴንኪው ማለት ባለምቻሌ በጣም አዝናለሁኝ። ኖቲፊኬሽን የመጣልኝን ግን ያው ቴንኪው ላለሁኝ ሼር ስለምታደርጉልኝ ዩቲዩበሮች ሁላችሁንም
ከልባ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ቻው ባይ።